ሰላም ጤና ይስጥልኝ ውድ የzxo ዩቲዩብ ቻናል ቤተሰቦች በዛሬው ፕሮግራማችን የምናየው የብዙ ሰዎች ጥያቄ የሆነውን ስለ ጎግል ጂሜል አካውንት ነው። ብዙ ሰዎች የጎግል ጂሜል አካውንታችን ሃክ ብንደረግስ ወይም ከኛ ሌላ ሰው እየተጠቀመበት መሆኑን እንዴት እናውቃለን? ከሚጠቀምብን ወይም ከሌላ ስልክ የተሞላውን አካውንታችን በራሳችን ስልክ እንዴት እናስወጣዋለን? ለሚለው ጥያቄያችሁ አሪፍ መፍትሄ ይዤላችሁ ቀርቤያለሁ። ቪዲዮውን እስከ መጨረሻ ተመልከቱት። እሺ ክቡራን የቻናሌ ቤተሰቦች በቅድሚያ ከናንተ ውጭ ሌላ ሰው አካውንታችሁን እየተጠቀመበት መሆኑንና አለመሆኑን እንዴት እንደምናውቅ ላሳያችሁ። አሁን እኔ በፕሌይ ስቶር ነው የገባው። እናንተ አካውንታችሁ በሚገኝበት በፈለጋችሁት መግባት ትችላላችሁ። ፕሌይ ስቶር እንደምታዩት ከፍቶልኛል። ከዚህ በኋላ ከላይ ያለችውን ፎቶ ወይም ሎጎአችን አንዴ ነካ እናደርጋለን። ከዚህ በኋላ እንደምታዩት ጎግል አካውንት ወይም ማኔጅ አካውንት ሚል ይመጣላችኋል። እሱን መንካት ነው። ወደ ዋናው ሴቲንግ ይዟችሁ ይሄዳል ማለት ነው። በሁሉም አንድ ነው። በጂሜል በፈለጋችሁት መግባት ትችላላችሁ። አሁን እንደምታዩት ከፍቶልኛል። አሁን ወደ ጎን በማድረግ እኔ የምፈልገው ሴኩሪቲ የሚለውን ነው። ሴኩሪቲ የሚለውን ነካ በማድረግ ትገባላችሁ። ከዚህ በኋላ የምታዩት ምንድነው ሪሴንት ሴኩሪቲ አክቲቪቲ የሚል አለ። ይሄ በቀላሉ ማየት ትችላላችሁ። ሳይኒን የሆነውን የናንተ አካውንት ሳይኒን የሆኑበትን ስልኮች ይችላል። ነገር ግን ወደ ታች በማድረግ ማኔጅ ዲቫይስ የሚል አለ። ማኔጅ ዲቫይስ የሚለውን ነካ ስታደርጉት ዋናውን መረጃ ያመጣላችኋል ማለት ነው። የናንተ አካውንት የሚገኝበትን መረጃዎች ያመጡላችኋል። አሁን እንደምታዩት ይሄ የኔ አካውንት በእነዚህ ስልኮች አለ ማለት ነው። ይሄ አካውንት በዚህ ሁሉ አለ። ስለዚህ እንዴት ነው የምናስወጣው? ከነዚህ ስልኮች እንዴት ነው የምናስወጣቸው? አይፎን እንደምታዩት ቴክኖ ምናምን ይላል። እኔ የምጠቀምበት የላይኛውን ብቻ ነው። ስለዚህ እነዚህን አላውቃቸውም። ወደ ታች በማድረግ ከጎን ያለችን 3 ነጥብ ከነካችሁ በኋላ ወደ ታች በማድረግ ሳይን አውት የሚላልላችሁ እሱን ነካ ማድረግ፣ በመቀጠል አሁንም ሳይን አውት ማድረግ ማለት ነው። የናንተ ብዛት ሊኖረው ይችላል። ስለዚህ በተመሳሳይ አሁንም 3 ነጥብ ነካ እናደርጋለን። ሳይን አውት እንለዋለን። ፍቃድ ይጠይቃችኋል። ስለዚህ ኦኬ ብላችሁ ሳይን አውት ማለት ነው በቀላሉ። አሁን እንደምታዩት የኔ አካውንት የላይኛው ብቻ ነው። ስለዚህ ሳይን አውት የሆኑት ከዚህ ከጽሁፉ በታች ነው ሙሉ መረጃዎች የሚመጡ። አሁን በእኛ አካውንት የገቡትን ሳይን አውት አድርገናል። ከዚህ በኋላ ድጋሚ እንዳይገቡ እንዴት ነው የምናደርገው የሚለውን ደግሞ አሳያችኋለሁ። ነገር ግን ከዛ በፊት አንዲት ነገር ላሳያችሁ ውድ ክቡራን የቻናሌ ቤተሰቦች። አንዳንድ ዌብሳይቶች ስትገቡ አካውንታችሁን እንድታስገቡ ይጠይቃችኋል። አንዳንድ አፕሊኬሽኖች ለምሳሌ ቲዩቤድ ያለ እነሱን እንዴት ነው የምናስወጣው? እናንተ አካውንታችሁን አስገብታችሁ ሊሆን ይችላል። ነገር ግን ሳታስወጡት ትሄዳላችሁ ወይም ደግሞ ትዘጉታላችሁ። እነሱን ፕሮሰስ የሚያደርጉትን እንዴት ነው የምናገኛቸው የሚለው ለማየት እዚህ ጋር ነው የምታገኙት። ሳይን ኢን ቱ አዘር ሳይትስ የሚለውን ይሄው እዚህ ጋር እንደምታዩት እሱን ነካ አድርጋችሁ ነው የምታስወጡት ማለት ነው።
ከዚህ በመቀጠል አሁን እንደምታዩት እነዚህ ሁሉ ሳይን አውት ነው የሚል እንደምታዩት አይፎን አውት ሳይን አውት ይላል። አውት ሆኗል ማለት ነው። ስለዚህ ከዚህ በኋላ ይሄ አካውንት ከማንም ዲቫይስ ክሊር ነው ማለት ነው። ስለዚህ ቀጣዩን ወደ አካውንታችን እንዳይገቡ ወይም ደግሞ ማንም ሰው ፓስወርዱን ቢያውቀው እንዳይገባ እንዴት ነው የምናደርገው የሚለው አንደኛው አማራጭ ፓስወርዳችን መቀየር ነው። ፓስወርድ ለመቀየር ይሄው እዚህ ጋር እንደምታዩት ፓስወርድ የሚለውን አንዴ ነካ ታደርጉታላችሁ። አንደኛው አማራጭ ፓስወርዳችሁን መቀየር ነው። ቀጣዩን ደግሞ አሳያችኋለሁ። በጣም ምርጥ ነው ማለት ነው። ስለዚህ ከዚህ ጋር ፓስወርድ እንድታስገቡ ይጠይቃችኋል። የመጀመሪያው ፓስወርድ ማለት ነው እናንተ የምትገቡበትን ፓስወርድ። ይሄን ካላወቃችሁት በቀጣይ የጠፋባችሁን ፓስወርድ እንዴት ማግኘት እንደምትችሉ አዲስ ቪዲዮ አዘጋጅቻለሁ። እሱን አሳያችኋለሁ። እዚህ ጋር ፓስወርዳችሁን ታስገባላችሁ። እዚህ በመቀጠል ፓስወርዳችሁን በትክክል ካስገባችሁ በኋላ ኔክስት ትሉታላችሁ ማለት ነው። አሁን ጓደኞቼ ይሄኛው አንደኛው አማራጭ ነው። ፓስወርዱን ማታውቁት ከሆነ ወይም ደግሞ ፓስወርዳችሁ ከጠፋባችሁ የጠፋባችሁን ፓስወርድ እንዴት ማግኘት እንዳለባችሁ አዲስ ቪዲዮ አዘጋጅቼላችኋለሁ። በዛ መሰረት መቀያየር ትችላላችሁ ማለት ነው። አሁን እንደምታዩት አዲስ ፓስወርድ እንዳስገባ ይጠይቀኛል። ስለዚህ ከዚህ የምትፈልጉትን ፓስወርድ ካስገባችሁ በኋላ ቼንጅ ፓስወርድ የሚለውን ከታች ያለውን መንካት ነው ማለት ነው። እኔ አሁን መቀየር ስለማልፈልግ በቀጥታ ከዚህ ልውጣና ወደ ሁለተኛው አማራጭ ላሳያችሁ። ሁለተኛው በጣም ብዙ ሰዎች የሚጠቀሙበት ጠንካራ የሆነ ኢሜል የሚባለው እዚህ ጋር እንደምታዩት ቱ ስቴፕ ቬሪፊኬሽን የምትላለች እሷን ነካ በማድረግ ማንም ሰው ወደኛ አካውንት ወይም ደግሞ ሃክ መደረግም አይቻልም ማለት ነው። ይሄን አካውንት ሃክ ማድረግ አይችልም ይሄን ካጠናከራችሁት። ስለዚህ ቱ ስቴፕ ቬሪፊኬሽን የምትለውን አንዴ ነካ በማድረግ ወደ ቀጣይ ፓርት እንሄዳለን። yes I am እንለዋለን። እኔ ካሁን በፊት በዚህ ገብቼበት ስለማላውቅ ነው። እናንተ በቀጥታ ሊያመጣላችሁ ይችላል ማለት ነው። ይሄ በጣም ጠንካራ የሚባለው ነው። ወይም ደግሞ ቬሪፋይ ታደርጉትና ከዛ በኋላ በእናንተ አካውንት ማለት ነው ወይም ደግሞ በዚህ በምትሞሉት ስልክ ቁጥር ኮድ ይላክላችኋል። በዛ ኮድ ነው መግባት የምትችሉ እንጂ ማንም ሰው ዘው ብሎ መግባት አይችልም። ስለዚህ እዚህ ጋር ጌት ስታርትድ የሚለውን አንዴ ነካ እናደርጋለን። ጌት ስታርትድ ስትሉት ፓስወርድ ይጠይቃችኋል። ፓስወርድ እንድታስገቡ ይጠይቃችኋል። ፓስወርዳችሁን እዚህ ጋር ታስገባላችሁ። እዚህ ጋር ፓስወርዳችሁን ካስገባችሁ በኋላ ኔክስት ትሉታላችሁ ማለት ነው። አሁን እንደምታዩት
ቀጣዩ ስቴፕ መጥቶልኛል። እዚህ ጋር ቴክስት ሜሴጅ የምትለውን ግና ከላይ ስልክ ቁጥራችንን እናስገባለን። ስልክ ቁጥራችሁን ታስገባላችሁ። ከዚህ በኋላ በዚህ ስልክ ቁጥር ቬሪፊኬሽን ኮድ ይላክላችኋል። በዛ ኮድ ነው የምትገቡ ማለት ነው። ፓስወርዱን ቢያውቀው እንኳን ማንም ሰው መግባት አይችልም። ምክንያቱም በዚህ ስልክ ቁጥር ቬሪፊኬሽን ኮድ ሲላክላችሁ በዛ ብቻ ነው መግባት የሚቻል። ፓስወርዳችሁን እንዳስገባችሁ ጎግል ራሱ ኮድ ይልክላችኋል። በዛ ኮድ ነው የምትገቡ ማለት ነው። ኔክስት እንዳላችሁት እዚህ ጋር አሁንም ቬሪፊኬሽን ኮድ ይልክላችኋል። እሱ እስኪገባ ትጠብቃላችሁ። ይሄን አክቲቬት ለማድረግ አሁን እንደምታዩት የኔ ልኮልኛል። ቴክስት ያደርግላችኋል ኮዱን ማለት ነው። እዚህ ጋር የላክላችሁን ኮድ ታስገባላችሁ። አሁን እንደምታዩት የላከልኝን ኮድ አስገብቻለሁ። ከዚህ በኋላ ወደ ታች በማድረግ ኔክስት ትሉታላችሁ። ኔክስት ስትሉት ይሄው እንደምታዩት ከዚህ ጋር ራይት ያደርግላችኋል። እንዲሁም በመቀጠል ወደ ታች ስታደርጉት እዚህ ጋር ኦን ይላችኋል ማለት ነው። ይሄ ከዚህ በኋላ ኦን ከሆነ ማንም ሰው በእኛ አካውንት እንደፈለገ ሊጫወትበት አይችልም ማለት ነው። ምክንያቱም በዚህ በሞላችሁት ስልክ ቁጥር ከዚህ በኋላ በሌላ ስልክ ለመግባት ስትፈልጉ በዚህ ስልክ ቁጥር ኮድ ይልክላችኋል። በዛ ኮድ አማካኝነት መግባት ትችላላችሁ ማለት ነው። ፓስወርዳችሁንም መርሳት የለባችሁም። ፓስወርዳችሁን ካስገባችሁት ኮድ ይልክላችኋል። ኮዱን ካላስገባችሁ በዚህ አካውንት መግባት አይቻልም ማለት ነው። ስለዚህ ይሄ ጠንካራ የሚባለው ነው። በጣም እንደወደዳችሁት ተስፋ አደርጋለሁ። እዚህ ጋር እንደምታዩት አሁን ቅድም ወደ ኋላ መለስ ብላችሁ ማየት ትችላላችሁ። ይሄ አልተቆለፈም ነበር፣ ቢጫ ነው የነበረ። አሁን ግን ራይት ሆኖ ተቆልፏል ማለት ነው። ስለዚህ ከዚህ በኋላ ጠንካራ ሆኗል። እንዲሁም ፓስወርድ የጠፋባችሁ ካላችሁ በቀጣይ እንዴት መመለስ እንደሚቻል አዲስ ቪዲዮ አዘጋጅቼላችኋለሁ። የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ይህን ቪዲዮ ከወደዳችሁት ላይክ፣ ሼር ማድረግ እንዳትረሱ። በቀጣይ በአሪፍ ቪዲዮ እስክንገናኝ ሰላም ሁኑ።